ይሄኛው እኮ ተበላሽቷል በቃ ምን ይሻላል ምን ቀል ነው አይ ሌላውን ከሚበክልብን ነቅለን ወዝደን ብንቀብር አይሻልም ምን ቀብራው ይሻላል ኑሪ አቤት አቤት ሰላም አደረሽ ደና አደርሽ እንዴት አደርሽ ደና አደርሽ ደና ምን እየሰራሽ ባክሽ እንሰት ተበላሽቶብን ነው ባክ ካላ ጀምሬ እኮ ስመጣ እየተጣራሁኝ ያው ልጆቹ ከታች ወደ ጓሮ ገብተዋል ብለውኝ ያው መጣሁ። የእንሰት በሽታ ገብቶብኛል መሰለኝ። በቃ ግራ ገብቶና አሁን ከሷ ጋር እየተወያየን ነው። እሺ አሁን እኔ የመጣሁበት ምክንያት በባለፈውም እንዳያችሁት ተወሰነ ቦታ የእንሰት አጠውልግ በሽታ ስለተከሰተ ያው አሁንም እኔ እናንተ ይሰፋል በማለት ለማያት ነው የመጣሁት። ያው አሁንም ቢሆን ካላ ጀምሬ እየተመለከትኩ ስመጣ አንዳንድ እንሰቶችን ያዛቸዋላቸው ያው እንደዚህም በያጠቃውም ብዙም በያጠቃው ስለዚህ ያው አሁን ምልክቱ እየታየ ነው ማለት ነው። እናንተም አይታችሁት ማለት ነው። አንደኛ ቅጠሉ ወደታ እየተዘቀዘቀ ነው። ሁለተኛ ነገር ያው ጥቁር ሆኖ ያው ቢጫም አለው ጥቁር ሆኖ እያዘቀዘቀ ነው። በሶስተኛ ደረጃ ደግሞ ያው እዚህ ላይ ባይከሰትም የሆነ እንደመግል ነገር ይወጣል። ስለዚህ አሁን ያው በሽታው ስለተከሰተ ያው ሌላው ላይም ሊኖር ስለሚችል ያው ሁሉንም ዳሰሳ እናደርጋለን። ያንቺ መምጣት እኮ በጣም ደስ ብሎኛል። እኔ ሁኔታው በጣም አሳስቦኛል። እኔ ያው ጉራጌ በእንሰት ያው በእንሰት ነው የሚታወቀው። ያው ያለን ንብረታችን ያው እንሰት ነው። እንሰቱም ስለጨረሰብኝ ያንቺ መምጣት እኮ ደስ ብሎኛል። ሌላም ካለ ሄደን እስቲ ሌላው ብናይ ብታሳይኝ እስቲ እንሂድና እኒ በቃ ነው አሁን በቃ ወደዛ እንሂድና እሺ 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 ያቺ ኑሪ አሁን እዚህ ላይ ማለት ነው ከሌላው የተለየ ይሄ ብዙ ጊዜ ቅጠሎቹን አጥቅቷል። ያው አንደኛ ደግሞ እዚህ ላይ እንደ ትላ አካባቢ ይታያል። ስለዚህ አሁን ይሄ በጣም ከዛኛው የበለጠ አጥቅቷታል ማለት ነው። ስለዚህ አሁን ይሄንን ማረግ ያለብን ይሄንን ገሶና ማጭድና የተለያዩ መሳሪያዎችን አመጣን። ከሌላ መጓስ የለብንም። የራሳችሁን አመጣችሁ መቅበር ይሻላል ማለት ነው። ከሚዛመድ ይሄ ነቅለን ወስደን ብንቀብረው ችግር የለውም። እኔ ደስ ይለኛል። መጀመሪያ ለመቅበር ቀደም ተከተላለሁ። ስለዚህ መጀመሪያ አሁን በተነጋገርነው መሰረት ቀደም በተነጋገርንበት መሰረት ጉድጓድ ቆፍራቸዋል። አሁን ቀጣይ ስራችን የሚሆን ምንድነው? ይቺ እንሰት ከሌላ ከጎረቤት እንሰቶች ጋራ እንዳይነካኩ ቀስ ብለን ዙሪያውን እንዲያርገን ቅፍ አርገን እናስረዋለን። ከዛ ከአሰርን በኋላ ደግሞ ያው በገሶ ቀስ ብለን ጥቅልል እንዳለ አፈሩ ወደ ሌላ እንዳይበተን እንዳይበክለው ሌላ እንሰቱን ቀስ ብለን በማጓጓዣ አርገን ያው ወደ ተቆፈረው ቦታ ወስደን እንቀብረዋለን ማለት ነው። ዲመች ለድሰራዋ እሺ አንቺ ደስ ቆንጆ አስርኩት አይደል? ለኔ ስንቀር ሊያው አያችሁት አሁን እንደዚህ ሆኖ መታሰሩ የሚጠቅመን አንደኛ ለመንቀላመች ነው። ሁለተኛ ደግሞ ያው ስናወራ እንደቆየነው ወደ ሌላው እንሰት ያው የመዝረፍክ ባህሪ የለውም ለመንቀል የሚያመቻል። አሁን ወደ መንቀል እንገባለን ማለት ነው። ኑሪ አሁን በያስከው ገሶ አፈሩን ወደዛ ሲያቀስ ብለ ይዳረ። እሺ እሺ ይቺ አፈር ወደ ሌላ መንቀሳቀስ የለባትም። ይሄ ልክ እንሰቱም እንደወጣ ያው ጉድጓዱ ላይ መቃጠል መቻል አለበት፣ በእሳት መቃጠል መቻል አለበት። በሁለተኛ ደረጃ ደግሞ ሌላ እንሰት መትከል የለብህም፣ ዝም ብሎ ነው መክረም ያለበት። እሺ አይደረግም፣ አይደረግ፣ አይተከልበት። ወርቁ ያባሪላው አምጪ።
አምጪው ዘርግ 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 ሁን አሁን አዎ ዘርግ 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 አዎ ዘርግ አዎ ዘርግ በቃ ተሰይ በጣም ረጅም ስላልሆነ ያው ንቁረጥና እየቆረጥ እናስገባለን። ቆንጆ ቆንጆ እሺ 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 እንነሳት እሺ ያው እንትኑን መቅበሩን ስለጨረስን አሁን የተጠቀምንባቸው መሳሪያዎች በሙሉ ያው መጀመሪያ አንሰቱ በሽታ የተያዘውን አንሰት ወደ ተነቀለበት ቦታ ወስደን መለብለብም ስላለበት አሁን ቀጥታ ወደ አንሰቱ ወደ ተነቀለበት ቦታ እንሄዳለን ማለት ነው። በቃ አሁን የሰራንባቸው ቃ በሙሉ አሁን እናቃጥላቸዋለን ችግር የለም። ያው ለሌላ ንብረት እንዳይዛመድ ይቃጠላል። በቃ እንሄድ አሁን ወደ ቦታ። እሺ እሺ አሁን ያው እንትን እንሰት የተወሰደበት ቦታ ነው ይሄ። ክብሪት ይዛል ለምንናቀጥ ዮ አሁን ያው መሳሪያ ሁላ መቃጠል አለበት ቦታውን መቃጠል ስላለበት ያው መቃጠሉ የሚጠቅመን አንደኛ ያው በሽታ የተነሳ በሽታ የተያዘው እንሰት የተነሳበት ቦታ ነው። ስለዚህ ቅሪት አካሎች ስላሉ ያው ባክቴሪያዎች እንዲቃጠሉ ይጠቅመናል። ሁለተኛ ነገር ደግሞ እነዚህ የተጠቀምንባቸው መሳሪያዎች ያው ስለሚያስተላልፉ ይሄን በነካንበት እንሰት ሌላ እንሰት ወይ ስንቆርጥ ወይ ሌላ ነገር ስናረግ ስለሚተላለፍ ያው መሳሪያውንም ማቃጠል መቻል አለብን። ያው የሚያስተላልፉ መንገዶች ስለሆኑ እነዚህ መቃጠል አለብን። እሺ ያው መሳሪያውን ያው በጃችን ይዘን ያጋላበጥ ነው ባክቴሪያዎችም እንዳሉ ያው ወደ ሌላ ስለሚያስተላልፉብን ያጋላበጥን እንደናርገን መለብለም መቻል አለብን ማለት ነው። እሺ እሺ የነው ቀደም ተከተል መሰረት እናንተም ባሰራችሁትና ባያችሁ ቀደም ተከተል መሰረት ከዚህ በኋላ የእንሰት በሽታ ቢከሰት ራሱ በአየነው መሰረት ከቀደም ተከተሉ ተነስተታችሁ መስራት መቻል አለባችሁ ማለት ነው። እሺ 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 ከንግዲህ ያው እንደዛው እናደርጋለን። ዛሬ አንቺ በመምጣትሽ እንኳን በጣም ደስ ያለኝ
እሺ አሁን ያው ባየነው መሰረት ያው ሌላው ላይ ማርሶ አደረም ያው ስለዚህ ስለንሰት አጥልቅ በሽታ የተከሰተባቸው የቀጠርኳቸው አርሶ አደሩ ያሉ ወደ ሌላ ለማ ቡድን እኔ ልገባ ነው በቃ ደና ሆኖ እሺ እግዚአብሔር ይስጥልኝ በእግዚአብሔር ይስጥልኝ ጥሩ ትምህርት ሰጥተሽናል እሺ እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ እሺ ጥሩ እንጀራ ግን እሺ እንደምን አላችሁ አርሶ አደሮቼ ያው ዛሬ ያየነው ጉራጌ ዞን ያው ከፍተኛ ምርት የሚመረተው እንሰት ነው ያው ደግሞ የእንሰት በሽታ ያው አብዛኛውን ሰዓት በአሁኑ ሰዓት የእንሰት አጠውልክ በሽታ ያው እየተከሰተ ያለው ወቅቱም እየተከሰተ ያለው አሁን ነው ስለዚህ አሁን ያው ዛሬ እስተከታተሉን የነበረው የእንሰት አጠውልክ በሽታን እንዴት መከላከል እንዳለብንና ያው የተከሰተውን ደግሞ እንዴት አርገን ያው እንደምንጠቀም ያው እስተከታተሉን ቆይታችኋል ያው የእንሰት በሽታ ያው መጀመሪያ ለመከላከል የእንሰት በሽታውን ምን አይነት እንደሆነ ምልክት መለየት መቻል አለብን ያው ከለየን በኋላ ደግሞ ያው ጉድጓዱን አዘጋጅተናል ከዛ ከጉድጓዱን ካዘጋጀን በኋላ ደግሞ ያው እንሰቱ እንዴት ሆኖ እንደሚነሳና እንዴት ሆኖ እንደሚጓጓዝ ማሰብ መቻል አለብን ከዛ ወደ እንሰቱ ጉድጓድ በተዘጋጀው እንት ላይ እንሰቱን መጀመሪያ እንት ስንል መጀመሪያ ወደ ሌላው እንዳይበታተንብን ያው ልናነሳ ስንል በገሶ ስንቆፍር መጀመሪያ ከመቆፈራችን በፊት ማሰር አለብን ወደ ሌላ ጎዳ ጠገቡ ወዳለው እንሰት እንዳይዛመት ማለት ነው ስለዚህ ማሰር አለብን በቀጣይ ደግሞ ከአሰርን በኋላ ባሬላ አቅርበን ቀስ አርገን ከነቀልን በኋላ ቀስ ብለን በባሬላው ላይ ማድረግ አለብን ከዛ እንሰቱን ካጓጓዝነው በኋላ እዛ ተቆፈረበት ጉድጓድ ያጠገብ ወስደን ከዛ ያው በተጠቀምንበት ገሶ ያው ወደ ውስጥ እናስገባለን ከአስገባን በኋላ ያጓጓዝ ነው መሳሪያ ማብሮዛው መግባት መቻል አለበት እዛ ከከተት ነው በኋላ ትክክል መሞላት መቻል አለበት ቅሪት አካላቶችን መኖር የለባቸውም አጠቃላይ ማስገባት አለብን ካስገባን በኋላ በትክክል መደፈን መቻል አለበት ያው ከደፈን በኋላ ደግሞ ምንድነው ስራችን የሚሆነው የተጠቀምንባቸው መሳሪያዎች ማቃጠል ይኖርብናል ማለት ነው ከዛ ማቃጠል ሲኖርብን መሳሪያዎችን ሰብስበን መጀመሪያ ወደ አነሳንበት እንሰት በሽታ ከያዘው ያነሳንበት እንትን አለ እዛ ጉድጓዱ ላይ እንወስድና ያው እሳት እናነዳለን በትክክል ያገለባበጥ እንትን ማለት ማቃጠል መቻል አለብን ቅሪታ አካላቶችም ካሉ ወደ ውስጥ ያስገባን አፈሮችንም ወደ ውስጥ ያ እንትን ይያል በትክክል ማቃጠል መቻል አለብን ያው የዛሬው ቪዲዮ ይሄን ይመስላል በቀጣይ ቪዲዮ እስከምንገናኝ ደና ቆዩ